ጀግናው አላሩሲ ኡነቱን አፈረጠው ሱዳን የግብጽን ሴራ አጋለጠች ምንም እንኳን ሴረኞች ሁለቱን ሀገራት በማጋጨትና ከግጭቱ የሚያተርፉትን ካልኩሌት ያደረጉ ግፋ በለውን ቢዘፍኑም ዘፈናቸውን ሳይጨርሱ መብራት ሄዶባቸዋል በተለይም እነዚህን 2-3 ቀናት በሱዳንና በኢትዮጵያ አካባቢ መረጋጋት መስተዋሉ ዜማውን ወደ እኛ ለቅሶ ሙሾውን ወደ እነሱ ከማድረጉ በላይ መሬታችንን መልሱ የሚለው የሱዳን ህዝቦች የቁጣ ጥያቄ ደግሞ ጥርሱን ያገጠጠባቸው መሆኑ ችግራቸውን ያብሰዋል በኢትዮጵያና በሱዳን ወሰን የተከሰተው ግጭት በሁለቱ ሀገራት መካከለ ጥርጣሬና ግጭት እንዲፈጠር ሆን ብለው ድብቅ አጀንዳ ይዘው የሚንቀሳቀሱ አካላት ሴራ መሆኑን መንግስት መናገሩ የሚታወስ ሲሆን ክስተቱን አስመልክቶ የጠቅላይ ሚኒስትር ዶክተር አብይ አህመድ ጽህፈት ቤት በአረብኛ ቋንቋ በሰጡት መግለጫ የተፈጠረው ችግር የኢትዮጵያም ሆነ የሱዳን መንግስት ፍላጎት አይደለም ያለ ሲሆን እንዲያውም በሱዳንና በኢትዮጵያ መካከለ ግጭት እንዲፈጠር ድብቅ አጀንዳ ይዘው የሚንቀሳቀሱ አካላት ሴራ ነው ብሏል ጠቅላይ ሚኒስትሩ በግልጽ አይናገሩ እንጂ አረቢቷ ግብጽ የሱዳንን መንግስት ከጀርባ ሆና በሹክሹክታ አንተ ቀደም እኔም ወደዛው ነኝ የሚል መልእክት እየሰጠቻት እንደሆነ የተናገሩ ሲሆን በተለይም ዶናልድ ትራምፕ ከስልጣን ከወረደ በኋላ አንድ አይኗ የጠፋባትና የምታደርገውን ያጣችው ግብጽ ከሱዳን ጋር በአንድ ትሪ ካልቆረስኩ ማለት እንደጀመረች የሚታይ ሀቅ ቢሆንም ትሪው በግብጽ ላይ ቂም አለን በሚለው የሱዳን ህዝብ በቅርቡ መሰበሩ አይቀሬ ነው ምንም እንኳን ሱዳን ፈራ ተባ ሄድ መጣ ያለች ብትቸገርም በተለይ ታሪክን ስናወሳ ሱዳንን እንደ ቀኝ ገዥ ይዛት የነበረችዋን ግብጽን አምኖ መሄድ ብዙም እንደማያዋጣትና ጉም መዝገን ሊሆን እንደሚችል የተረዳችው ሱዳን ግን ወደ ኋላ ያፈገፈገች ትመስላለች ግብጽ በአሁን ሰዓት የመሳሪያዎች የገንዘብና የኢንፎርሜሽን እገዛዎችን እያደረገች እንደሆነ አንዳንድ ምንጮች ቢገልጹም በድርድር ክህሎቱ ከብዙ የአፍሪካ ግልፍተኛ መሪዎች በተቃራኒው የሚያቆመው ጠቅላይ ሚኒስትሩ ግን ከሱዳን ጋር የተነሳ ሳውን የድንበር አለመግባባት በሰላማዊ መንገድ እንዲፈታና የጠላት እቅድ እንደሚከሽፍ ተናግረዋል። አብዱል ፈታ ቡርሃኒ ከሐምዶክ ጋር የተወሰነ አለመግባባት እንዳለ አንዳንድ የውስጥ ምንጮች መናገራቸው እንደተጠበቀ ሆኖ በተለይ ግብጽ የሱዳንን ወታደር ለመያዝ እርዳታ እናደርግልሻለን፣ ስልጣን አንሰጥሻለንና የመሳሰሉትን ማባበያዎች በመስጠት ሱዳንን ለማባበል እየታገሉ መሆናቸውም ሌላው ሀቅ ነው። የጁንታው ወርዝራጆች በገንዘብ የተገዙ አንዳንድ የሱዳን ወታደሮችና ግብጽ አንድ ላይ በመሆን የኢትዮጵያ ሰላም ለመንሳትና ለመበጥበጥ ጥረት እያደረጉ እንዳሉ ፀሐይ የሞቀው ኡነት የሆነ የመጣ ቢመስልም ሁለቱ ሀገሮች የጠላትን ሴራ እስከተረዱ ድረስ ግን ነገሩ ወደ ሰላም የማይመጣበት ምክንያት እንደማይኖር የታወቀ ነው። በኢትዮጵያ በኩል ወታደሮቿን በድንበር አካባቢ በተደራጀ ሁኔታ አስፍራ በንቃት ነገሮችን እየተከታተለች ትገኛለች። ይህም ለጥንቃቄ ያህል እንጂ በሁለቱ ሀገራት መካከል ያን ያህል ግጭት እንደሌለ እሙን ነው ጠላት እስካልገባ ድረስ። ኢትዮጵያና ሱዳን ከዚህ ቀደም የሁለቱን ድንበር በተመለከተ 2-3 ጊዜ የተወያዩ ቢሆንም ነገሩን ለጊዜው ከማቀዝቀዝ ውጪ ቋሚ መፍትሄ ስላላመጣለት ነገሩ እንደገና እንደ ጉንፋን እያገረሸ ለመምጣት ተገዷል። በመሆኑም በተለይም ኢትዮጵያ ሀገራችን ችግር ውስጥ እስክትገባላቸው ድረስ አደፍጠው የተጠበቁ ሆብለው ከመነሱ ሀገራት ስጋት ለመዳን ነገሩን ላንዴና ለመጨረሻ ጊዜ መፍትሄ መስጠት ያስፈልጋል እንላለን። በዚህ ጉዳይ ጀግናውና በታላቁ ህዳሴ ግድብ ዙሪያ ሽንጡን ገትሮ ግብጾችን ሲሞግት የነበረው መሐመድ አላሩሲ በአልጀርዚራ ቀርቦ አስደናቂ ሐሳቦችን ያነሳ ሲሆን የድንበር ጦርነት መኖር ካለበት በሱዳንና ግብጽ እንጂ በኢትዮጵያና በሱዳን ሊሆን እንደማይችል ጠቁመዋል። በውይይቱ የአልጀርዚራው ጋዜጠኛ መሐመድ አላሩሲንና አንድ የሱዳን እንግዳ ይዞ ብቅ ያለ ሲሆን ጋዜጠኛው ለሱዳኑ እንግዳ በሱዳንና በኢትዮጵያ መካከል የነበረው የድንበር አለመግባባት ለረጅም ጊዜ የቆየ ሆኖ ሳለ ሱዳን በአሁን ሰዓት ወደ ጦርነት መግባቷ ምን የሚባል ነው? ሱዳን ድንበሩን ልታስከብር የምትፈልገው በኃይል ነው ወይስ ምንድን ነው? ብሎ ላቀረበለት ጥያቄ የሱዳኑ ሰው እንዲህ መልሷል። በሱዳን በኩል የድንበር ችግር ያለው ከኢትዮጵያ ጋር ብቻ አይደለም፣ ከሌሎቹም ጋር ይኸው ተመሳሳይ ችግር እንዳለብን እናውቃለን። ከኢትዮጵያ ጋር ያለን የድንበር ልዩነትም ከዳግማዊ ሚኒሊክ ጀምሮ ሲንከባለል የመጣ ጉዳይ ነው። በሁለቱም መካከል በውስጥ ታዋቂነት ያለ ስምምነት አለ። ነገር ግን ወደ መሬት ማውረድ የከበዳቸው ሲሆን በተለይ በኢትዮጵያ በኩል ነገሩን ወደፊት ለማስኬድ ምንም አይነት ፍላጎት አይታይም። የሱዳን መንግስት የራሱ የሆነውን መሬት ወደ ራሱ የመመለስ ስራ ነው የሰራው። በዚህም ሱዳን ዓለም አቀፋዊ መብቷ የሆነውን የራሷን ድንበር የማስከበር ስራዋን በምትሰራበት ወቅት የኢትዮጵያውያን ሚሊሻዎች ባነሱት ጦርነት ጉዳት ደርሶባታል። ሱዳንም አስፈላጊውን እርምጃ ወስዳ የራሷን መሬት የማስከበር እንቅስቃሴ እያደረገች
እያደረገች ነው። ነገር ግን በሁለት አካላቶች ግዚያዊ አለመግባባት የተፈጠረ ተራ እንቅስቃሴ እንጂ ቀጣይነት ያለው ቋሚ ችግር አይደለም ሲል መልሷል። ጋዜጠኛው ለመሐመድ አላሩሲ በሱዳን በኩል የመጡት እንግዳ እንዳሉት ይህ የሱዳን መሬት ነበር። ስለሆነም ሱዳን የተንቀሳቀሰችው የራሷን መሬት ለማስከበር ብቻ ነው። በዚህ ሐሳብ ምን ያህል ተስማማለህ ብሎ ላቀረበለት ጥያቄ መሐመድ አላሩሲ በተለያዩ ግዚያት በሀገራት መካከልም ሆነ በፖለቲከኞች መካከል የማያግባቡ ጉዳዮች ሊፈጠሩ ይችላሉ። ነገር ግን አሁን የሱዳንንና የኢትዮጵያ አለመግባባት የተፈጠረው አዲስ ህልም ባላቸውና ከኋላ ባሉ ግፊቶች ሆን ተብሎ የተነሳ አዲስ አጀንዳ ነው። በእነዚህ በሱዳንና በኢትዮጵያ ልትጠቀም የምትፈልግ የሆነች ሌላ አካል በጉዳዩ ላይ እንጨት ጨምራ ያጋጋለችው እሳት ነው ብዬ ነው የማስበው። እኛ ኢትዮጵያውያኖች በአልጀርዚራም ይሁን በሌሎች ሚዲያ እንደተናገርነው በሱዳን በኩል አንድ እጁን ያልታጠበ አካል የሁለቱን ሀገሮች ግንኙነት ለማበላሸት ለማሻከር የሚጥሩ ሀገሮች አሉ ሲል መልሷል። ጋዜጠኛው በዚህ ጉዳይ ላይ በጠቅላይ ሚኒስትራችሁ በኩልም የተነሳ ጉዳይ አለ፣ አንተም በተመሳሳይ ሌሎች ሀገሮች ድብቅ አጀንዳ እያካሄዱብን ነው እያልክ ነውና እነዚህ አካላት እነማን ናቸው? የውስጥ ጠላቶች ናቸው ወይስ የውጭ? ተሳትፏቸው ወታደራዊ ጭምር ነው ወይስ ፖለቲካዊ ብቻ ነው በማለት ለመሐመድ አላሩሲ ላቀረበው ጥያቄ አላሩሲ እንዲመልሶለታል። የተለያዩ የውስጥ ችግሮች እንዳሉ ሆነው ከተለያዩ ምልክቶች እንደሰማነውና እንደተረዳነው ከዚህ በፊት ሰላም የነበርነውን መልካም ጎረቤቶች በማጣላት ትርፍን የምታሰላ ከእኛ ጋር በህዳሴያችን ዙሪያ ተቃርኖ ያላት ሀገር ብቻ ናት ልትሆን የምትችለው። በዚህ ጉዳይ በግልጽ እየሰራች ያለችው ደግሞ ግብጽ ናት። በዚህ ምንም ጥርጣሬ የለንም። ምንም እንኳን ትርፍ የለሽ ቢሆኑም ከተለያዩ የግብጽ የፖለቲካ አካላት ከሰማነው ባሻገር ሱዳንን አይዞሽ ከጎንሽ ሆኜ እረዳሻለሁ የሚል መግለጫ የሚያወጡ ከነበሩ ሰዎች እንደምንረዳው በሱዳንና በኢትዮጵያ ለተፈጠረው ግጭት ምንጮች ብሎም በሁለቱ መንግስታት እየተከወነ ያለውን የእልባት ሂደት የማደናቀፍ ስራ እየሰሩ ነው ሲል ጠቅላይ ሚኒስትር ዶክተር አብይ አህመድ በእጅ አዙር የገለጹትን እሱ በግላጭ አፈራርጦታል። አላሩሲ አክሎም እኛ ግን ጊዜያዊ በሆነ ችግር ከጎረቤት ሱዳን ጋር የምንጣላበትና ጦር የምንማዘዝበት ጉዳይ ስለሌለን ይህን አጋጣሚ እንደማይሳካላቸው አውቀው ተስፋቸውን ይቁረጡ ሲል ቁርጣቸውን ነግሯቸዋል። አላሩሲ በማንኛውም ሁኔታ በሁለቱ ሀገራት መካከል ግጭት ካለ ከጀርባው ያለ ሴረኛ የፈጠረው እንጂ በእርግጥም ኢትዮጵያና ሱዳንን አይወክልም። በተለይም ኢትዮጵያ የውስጥ ደህንነቷን ለማስጠበቅ የምታደርገውን እንቅስቃሴ የተለያየ ትርጉም በመስጠት ስም ለማጥፋት እንደተጠቀሙት ሁሉ አሁንም ኢትዮጵያ በድንበሯ ጉዳይ ላይ የተከሰቱ ችግሮችን ለማከም የምታደርገውን ጥረት ለማክሸፍ እየዳዱ ነው ይላል። ሌላ አጀንዳ በመያዝ ጉዳዩን ብዙ ርቀት ለማስኬድ የሚሞክሩትን እያየናቸው ነው። ኢትዮጵያና ሱዳን ስምምነት ላይ እየደረሱ መሆኑ ቢታወቅም ይህን የድንበር ጉዳይ ለማጋጋል የሚሞክሩት ግን የሱዳንን ድንበር የወሰዱት ሰዎች ናቸው ሲል አፍ የሚያስይዝ መልስ ሰጥቷል። መሐመድ አላሩሲ የራሱ አሮባት የሰው ታማስላለች እንደሚባለው የሱዳን ሕዝብ በግብጽ በተወሰደበት ሁለት መሬቶች ልቡ ቆስሎ ዝናብ እንዳዘለ ጥቁር ሰማይ እንደ ምሽት ጀንበር ቅልት ንድድ እያለ በሚያስገመግምበት ሰዓት አልሰሜን ግባ በለው ግብጽ ሆዬ እዚህ ያልተጋገረ ስታቦካ እዛ የተጋገረው አሮ ከስሎ ጠበቃት። ጉዳዩን በተመለከተ ግጭቱ መፈጠሩ አሳዛኝ ነገር ቢሆንም በተለይም የኢትዮጵያ መንግስት በሀገሪቱ የኢትዮጵያ ክፍል ሕግ የማስከበር ስራውን አጠናቆ የሰብአዊ እርዳታ አቅርቦት እያከናወነ ባለበት በዚህ ወቅት ሱዳንም በበኩሏ በህዝባዊ ተቃውሞ የተነሱ ጥያቄዎችን ለመመለስ ደፋ ቀና በምትልበት በዚህ ሰዓት ችግሮች መፈጠራቸው ነገሩን የበለጠ አሳዛኝ እንደሚያደርገው የኢትዮጵያ መንግስት በመግለጫው አስታውቆ፣ ነገር ግን ግጭቱ የመጨረሻ እልባት እንዲያገኝና በሁለቱ ድንበሮች መሃል ዘላቂ ሰላም እንዲመጣ እንደሚሰራ አስታውቋል። በኢትዮጵያና በሱዳን ድንበር አካባቢ የተነሳው ግጭት የኢትዮጵያ ህዝብንና መንግስትን የሚመጥንና የሚወክል አለመሆኑን በመግለጫው ተናግሮ ለዘመናት የዘለቀው የሁለቱ ሀገር ሰላማዊ ግንኙነት በሴረኞች እንደማይሰናከል የገለጸው የጠቅላይ ሚኒስትሩ ጽህፈት ቤት መግለጫ የሁለቱን ሀገራት ህዝቦች ነጻነትን ከማረጋገጥ ባሻገር ከራሳቸውም አልፈው ለአካባቢው ስልጣኔና ቅርጽ ያበረከቱት አስተዋጽኦ ሁለቱን ሀገራት የሚያስተሳስራቸው መሆኑን አክሏል። እነ እንብላው ግብጽ ሀላይብና ሸላቲን የሚባሉ ሁለት ሀገሮችን ከሱዳን ላይ ዘርፋ እንደወሰደችው ሁሉ የለመደ ጦጣ ነውና ከእንስራችን በምናስቀዳት ውሃ ከምድጃችን በምናስጭራት እሳት የበላይ መሆኗን የሚቀበል ደመቀዝቃዛ ኢትዮጵያዊ የለምና በሩ ሲጠብባት በአጥር በኩል ልትመጣ እያነቀነቀች ነው። ግብጽ የሱዳንን መሬት ለባለስልጣናቱ ጉቦና ሌሎችም እጅ መንሻዎች እየሰጠች ጸጥ አሰኝታ የከረመች ብትሆንም
ዶሮ ጭራጭራ ታወጣለች ካራ የሆነባት ግብጽ ነገሩ ለራሷ መስኪገርማት ድረስ ኢትዮጵያንና ሱዳንን ልታናክስ በነበረችው ግብጽ ላይ ሱዳን ጣቷን መቀሰር ጀምራለች። ኢትዮጵያ መሬትሽን ወስዳብሻለችና እኔ ከጎንሽ ቆማለሁ ያለችው አዛኝ ቅቤ አንጓች ግብጽ የቀበሮ ባህታዊ ሆና ከሱዳን ጋር ልታለቀልቅ ብትከጅልም መጀመሪያ ኃይላብና ሸላቲን የተባሉ መሬቶቻችን መልሱና ከዛ በኋላ ማለቅለቁ ይደርሳል ስትላሳፍራ መልሳታለች። ሐዘኗ ካንገት በላይ እንጂ ከአንጀት እንዳልሆነ የታወቀው የግብጽ ሴራ በሱዳን በመጋለጡ ያበገናት ግብጽ እጇን ከመሰብሰብ ባትቦዝንም ከሱዳን የመጣው የመሬቴን መልሽ ጥያቄ ግን አሳ ጎርጓሪ ዘንዶ ያወጣል ሆኖባት የሱዳን ማስጠንቀቂያ ብስና እያስገሳት ልውጣ ልውጣ እያላት ተቸግራለች። የሰው ፈላጊዋ ግብጽ የቆጡን ለማውረድ በምታደርገው መፍጨርጨር የብብቷ ሊወድቅና ራሷን ልታጣ እንደምትችል በማሰብ አንዳች ቋፍ ውስጥ እንደገባች ታውቋል። ውድ የኑሮ በዘዴ ቤተሰቦቻችን የዛሬው መሰናዷችን ይህን ይመስላል። ሰላምና ጤና ለሀገራችን፣ ለዓለማችን፣ ለሁላችን ይሁን። ፈጣሪ ቸርቸሩን ያሰማል።